ጌታ ይባረክ። ሁላችንም ዛሬ እንደገባው በአንድ አንድ በጣም መጸለይ ይወዳለው ከሰዎች ጋርና ባክን ጸልይ ምናምን ስለው ልጆቼ የእኔ በልቤ ላይ ያለው ነገር ነበር እሱ ቃሉ የእግዚአብሔርን ቃጦር ጥለዋል እንዲያነሱ አርጋቸው እንዲለብሱ አርጋቸው ይላል ይለኛል እሱ ትንቢት ነው። እኔ ደግሞ በልቤ ላይ በጣም እሱ አለ በጣም ብዙ ቦታ ለሰዎች እየተናገርኩ ነው። ይሄ ጊዜ የእግዚአብሔርን ቃጦር መለብስበት ጊዜ ነው ለናችሁ ነው ዛሬ አንድ የመጣሁት የጌታን የእግዚአብሔርን ቃጦር ልበሱ የሚለው ነገር በጣም ላስተጋባ ነው የመጣሁት። ልበሱ ሀብታምሁን የለህም አለህ እዚህ ዓለም ላይ ባላጋራ የሚባል አለ ተማቺ አለ ሚያፈርስ ሚያወድም አለ ጠላት አለ። ስለዚህ ልበሱ የሚለውን እሱን ነው ዛሬ ድናገር በመንፈሴ ለይመጣው ለብሰን እንድንዋጋ የእግዚአብሔርን ቃጠር ለብሰን ፋይት እንድናርግ ጨለማውን እንድናፈርስ ሱን በጣም ውስጣችሁ ግብት ብሎ እንድትሄዱ እንደው ጌታ ይረዳናል። ሁላችንም መጽሐፍ ቅዱሳችን በማቴዎስ ምዕራፍ 17 ማወጣው እንዳይኖር አብረን እናንብበው። ማቴዎስ ምዕራፍ 17 መታቆት ቃል ነው እንደዚህ ይላል ማቴዎስ ምዕራፍ 17 ቁጥር 1 እኔ መፈልገው ከ14 ጀምሮ ነው እሱን አንዴ ላንብበው። ምዕራፍ 17 ቁጥር 14 ወደ ህዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርኮ ጌታ ሆይ ልጄን ማርልኝ በጨረቃ የተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃል ወደ ደቀመዙ አመጣዋቸው ሊፈውሱት አቃታቸው አለው። ቁጥር 17 ኢየሱስ መልሶ የማታምን ጠማማ ትውልድ እስከመቼ ከናንተ ጋር ሆና እኖራለሁ እስከመቼስ እታገሳችኋለሁ ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው ጋኔኑ ከርሱ ወጣ ብላቴናው ከዛ ሰዓት ጀምሮ ተፈወሰ። ገሰጸው ሚላውን በደንብ ያዙት። ቁጥር 19ን በደንብ አንብቡት ከዚህ በኋላ ደቀመዝሙርቱ ብቻቸው ወደ ኢየሱስ ቀረቡና እኛ ለናውጣው ያልቻነው ስለምንድነው አሉት። ኢየሱስም ስለምነታችሁ ማነስ ነው እነተነት ላችኋለሁ የሰናፍጭ ቅንጣት የሚያል እምነት ቢኖራችሁ ይንተራራ ከዚያ ወደዚያ እለፍ ብትሉት ያልፋል የሚሳናችሁ ነገር የለም። 21 ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላችሁ ይላል ጌታ ይባረክ። በዚህ መጽሐፍ ልክ ምዕራፍ 17 ቁጥር 1 ላይ መታቆት ሁለ እንደ ጥሩ ሰው አንድ ደግና መልካም ሰው አርገው ነው ኢየሱስን የሚያስቡት ወይም የሰው ልጅ አምላክነቱን በጣም አያውቁም እና ደግ ብቻ እና ጥሩ ሰው ብቻ ፈዋሽ ሰብሳቢ ሁሉ የሚጠጋው የፍቅር ሰው መልካም ነገር ያለበት ሚፈውስ ሚያድን እና ባን የሚያብስ አርገው ብቻ ነው የሚያስቡት። አብረውት ሲሄዱ ወደ ተራራ አውጥቷቸው ይላል ፊቱ ተለወጠ ይላል። ምን አይነት ፊት ሆነ? እንደ ፀሐይ በራ። እሱ ብቻ አይደለም ልብሱ ነጭ ሆነ ይላል። አንድ በጣም ከደሃ ቤተሰብ ውስጥ የወጣ እንደ ሰው አርገው የሚቆጥሩትን ሰው ሲለወጥ ያስፈራል። ፊቱ ተለወጠ ፀሐይ ሆነ ፊቱ አበራ ልብሱ ነጭ ሆነ ብርሃን ሆነ። በስማ ዴት ከባር ነው። እሱ ብቻ አይደለም ጸጉሩ ነጭ ሆነ። በጣም የሚያስፈሩ እና በጣም የሚወደዱ በእስራኤል ዘንድ የተከበሩ ጎኑና ጎኑ ሲቆሙ አዩ እነ ፒተር ሙሴ ካንድ ኤልያስ ሁለቱም ጎኑ ቆመው አዩ። ኦ የከበሩ ሰዎች አጠገቡ ቆመው አዩ። እሱ ብቻ አይደለም ዳመና ሸፈነው። ከዛ ከዳመና ውስጥ ከባድ ድምጽ ወጣ የምወደው ልጄ እርሱ ነው እርሱን ስሙት የሚል ድምጽ ወጣ። እንዲህ አይነት እንደሆነ አያስቡም አያውቁም። ሙሴና ኤልያስ አብረው የሚሆኑ ከዛ ከተነሳ ጴጥሮስ በጣም አማረው ፕሬዘንሱ ደስ አሰኘው።
በጣም ከመደሰቱ ብዛት አንድ ላንተ አንድ ሁለት ለሙሴ ሶስት ለኤልያስ ዳስ ዘርተን እዚህ እንቀመጥ ይሄን አይፎታ ምናምን አለ። ብዙ ጊዜ ለኔ አለማለቱ ሁልቀን ይገርመኛል። አንዴ እግዚአብሔር ፕሬዘንስ በጣም ሲመጣ ብዙ አይታችኋል። ድንጋዩን ዘይት ሲያፈስበት ማለት ድንጋዩን እናትየው 10 አመት ወይም ከዛ በላይ የሚጠቅም ዘይት ነው የሰጠችው ቆጥብ ብላ። የእግዚአብሔር ፕሬዘንስ እዛ ቦታ ላይ ሲገኝ ምንም ሊያደርግ አልቻለም። ደፋው ይላል ድንጋይ ላይ። እና ራሳችን እንድንሰጥ ከሚያደርገን ነገር አንዱ ጄኒዮን ፕሬዘንስ ሲመጣ ነው። እውነተኛ የሆነ ንጹህ ፕሬዘንስ ንጹህ የእግዚአብሔር መንገኘት ሲመጣ ሁለመናችን እንድንሰጥ ያደርገናል። ይሄ ሰው እኔ አልፈልግም እንዲህ ቆሜ ልደር እዚሁ ቆሜ ልክ ላይሆን ይችላል ግን አልፈልግም ማለቱ ይገርመኛል። ዳምነው ቀላል ስለ አይደለም። ለእናንተ ቤት ይኑራችሁ እንጂ እኔ ዝም ብዬ እዚህ ልቀመጥ አይነት ነው አስተሳሰቡ። ተለወጠባቸው። አንድ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 1 ላይ 40 ቀን ሙሉ ይታያቸው ነበር ይላል። እኔ አንዱ እንደው ጌታ አምላክ ለስትሪቸክሲያን ለሁላችንም እዚህ ላገር ላሉ ቅዱሳን በጠቅላላ ይለወጥብን። ሃይማኖተኛ ነገር ርጅን የሆኑ ነገሮች ይዘን ከመሄዳችን ጣልቃ ገብቶ ይብራ ላያችን ላይ እኔ ይሄ ነኝ ቢለን ደስ ይለኛል። እንደዚህ አይነት ነኝ። እኔም በጣም ድሮ ጌታን ስቀበል በልጅነት ጌታን አይቼ ነው ጌታን የተቀበልኩት ማለት መጥቶ እኔ ስለ ክርስትና አላውቅም። ከጎኔ ጴንጤዎች ነበሩ እና አፌዝባቸው ነበር። እኔ ከጥንቆላ ከምናም ቤት ውስጥ እኔ ኢየሱስ የሚባለው አላውቅም። ኢየሱስ ምን እንደሆነም መጽሐፍ ቅዱስ ምን እንደሆነም አላውቅም። ግን መጣ በሩ ራሴ ላጠፋ እንትን ይሄ ሽቦ የኤሌክትሪክ በጥሼ ላይ ጠምጥሚ ልገለው ስል በር የተከፈተ አልተከፈተም በሩ መጣ። በጣም የሚያምር ሰው አየሁ። በጣም ውብ ፊቱ የሚያበራ 4 ሰዓት ነው የተንበረከኩት። ምን እንዴት እንደተንበረከኩ አላቅም። ጴንጤነት አላቅም። ዝም ብዬ አለቅሳለሁ። ምን አይነት ቆንጆ ሰውዬ መጣ ብዬ አላቅም። ትዝ ይለኛል የታምራት መዝሙር የኔ ኢየሱሴን ምን ላደርገው ማለበለ ሚለው ከጎረቤት ሰማው። ይሄ ነው ወይ? እኔ እንደ አንድ ነገር ነው የምቆጥረው እንጂ አምላክን የሚለውን አላውቅም። ያ ፊት ይናፍቀኛል። ልውጥ እንዲል ያ ብርሃን መስዋዕት እንድንሆን የሚያደርግ ራሳችን ለጌታ ሰጥተን ለዘላለም እንድንኖር የሚያደርግ ከዚህ ዓለም ሽቅጥቅጥና ከማብኳት የሚያወጣን የመገለጥ መንፈስ እላያችን ላይ ይምጣ። ከዚህ ከእንጀራ አሜን በሉ። አሁን እኔ በጣም አንዳንድ ጊዜ በጣም ጌታ ኢየሱስ ምስክሬ ነው። አሁን በኔ ላይ አሁን እግዚአብሔር ደስ ይለዋል እላለ ማለት መኪና ስለነዳው ቤት ስለገዛው ወይም ስለሰራው እዚህ ዓለም በእውን እሱ ነው በቃ መጨረሻ ይሄ ነው ማግባት መውለድ አለቀ እግዚአብሔር ይሄን ነው የጻፈልኝ ይሄ ሁሉም ያገኘዋል ይሄ ነው የተጻፈልኝ ሪቫይቫል አምጪ ነህ ብለኸኛል። አንተ ባለፍክበት ቦታ ሁሉ አጋንንት ይወጣል ሙታን ይነሳል ብለኸኛል። አንተ ይሄ ነው በቃ አበቃ። በጣም አይምሩን ይመታዋል። መኪናም እንዳት ነው ቆርቆሮን አናነ ሰዎች እኔ ሰይጣን አይዋጋኝም ይላል። ፑ ፑ ፑ ፑ በስማን በል እንዳንተ የሚዋጋው የለም። የተጻፈልህ ላይ አለመድረስ ውጊያ ነው በራሱ። ይሄው የኢትዮጵያ እድሜ አይታወቅም እንጂ 66 አመትህ 60 አትፍሩ አይዟችሁ 50 መጽሐፍ እንኳን ሳንጽፍ እግዚአብሔር ይለወጥብን። ዛሬ የትንሣኤ አምላክ የእጁን ቁስል ብናየው ጮክላችሁ አሜን። በቃ መጥቶ በከባድ ብርሃን ወደኛ እንዲመጣ ሌላ ነጭ በጣም የሚያስፈራ ፊት ብናይስ እኔ አሁን ይናፍቀኛል። ልውጥ ሃይማኖተኝነት ሌላ ዓለም ውስጥ መግባት ሁሌ መናፍቀውን ነው መነግራችሁ። እግዚአብሔር በላያችን ላይ ይህንን ብርሃን ያምጣ። ኦኬ ስለዚህ አብረው ሲሄዱ እንዴት ነው የሚሄዱት? አብረው ሲሄዱ ኦ ሊለወጥ ይችላል ሊቀየር ይችላል። አሁን እየፈሩ ነው የሚሄዱት። ወርሺፕ ሲያደርጉ እንኳን የሆነ ነገር እየፈሩ
ኦሮሮሮሮ ሙሴና ኤልያስ አብረውት ያሉ ያ ይህ ተራ አይደለም አምላክ ነው ሊለወጥ ሊቀየር ይችላል በጥንቃቄ ነው የሚሄዱት እንደዚህ ያርግልን ይብራ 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 ጮክላቹ አሜን በሉ እሺ ዛሬ ለብሰን እንድንዋጋ ነው ትልቁ ሐሳቤ ዛሬ ስፒሪቹዋል ዓለም በጣም በመናፍስቶች በመጨረሻው ዘመን አንዱ የመናፍስት አሰራር በጣም በረቀቀ ጉድ በሚባል እየሰራልበት ሰዓት ነው አሁን ቸርች ውስጥ ቤተክርስቲያን ውስጥ በሰው ህይወት በሰው ትዳር በልጆች በተለያየ መንገድ ቸርች እያናወጠ ቸርች ስል ይሄንን ብቻ ማለት አይደለም የክርስቶስን አካል እያናጋ ያለ የመናፍስት አሰራር አለ ከሚገርማችሁ በላይ ከጭንቅ ሃይምሮ በላይ መንፈሳዊ ዓለሙን ሴንስ ስላላደረግነው እንጂ ከፍተኛ የሆነ የስፒሪቹዋል ጦርነት አለ ከፍተኛ የሆነ ይሄ ማለት በደንብ የሚዳሰስ የሚታይ ነገር ትንሽ አንድ ነገር ልንገራችሁ አሁን አሁን ድሮ ትዝ ይላችኋል ሁሉን በኢየሱስ ስም እንል ነበር ራሳችንን ሲያምን በኢየሱስ ስም ስናዛጋ በኢየሱስ ስም ሰሌን ላይ ነበር መንተኛው ቆርቆሮን ነው እንጂ ፋሚሊ አልጋ ላይ ጥሩ አልጋ ላይ መንተኛ ብዙ ላንገስስ እንችላል ሰሌን ላይ ነበር ድሮ መንተኛው ወይ መደብ ላይ ይቆረቁረናል በኢየሱስ ስም ድብር ሲለን በኢየሱስ ስም የሆነ ነገር ስናረግ በኢየሱስ ስም ይሄ በዛና ቸርች ውስጥ ትምርት መጣ ሁሉንም በኢየሱስ ስም አትበሉ በሰይጣን ላይ አታሳብቡ ያንተ ድርሻን ተወጣው የሚል ትምርት መጥ ድርሻን ተወጥ ሁሉን በኢየሱስም ይያል ጊዜን አተፍቸር የራስን እንትን ከበድ ሲያረግ ዘናበል ተዝናና አስፒሪን ዋት ይሄ ደሞ የናንተ ምንድነው ቶሞካ እንደኛ ሀገር ቶሞካ ነው ቡና ጠጣ ጫንጫን ሲል ቡና ጫንጫን ሲል ፌስቡክ እይ ራስን ፍሪ አርግ ቀለል አርገው ብራዘር የሚል ሌላ ጥግ ደሞ መጣው የኛ የኢትዮጵያ የኛ ችግር የጥግ ችግር ነው ያለብን አንድ ጥግ ያኛው ሁሉን በኢየሱስም እዚ ደሞ እኔ አሁንም በኢየሱስም ላለው በሁሉም እና በቅርብ እነ ባለቤቴ ምግብ ቤት ገባን ቅፍፋለኝ ምግቡ ቅፍፍ ማለት ቤቱ ከበደኝ አስጠላኝ ዝኑ በእናትሽ አብክ ቤቱ ከበደኝ ለምን መጣን እዚህ ቤት ምናምን እንዴ ምን ችግር አለ ከዛ ምግቡ ላይ ምግቡ መጣ በጌታ በኢየሱስ ስም ከዚህ ምግብ ውስጥ ውጣ አልኩ እና ባለቤቴ እዚህ ውስጥ አለ እንዴ አለች አለ በጣም ስለተናደርኩ ማለት ነው አለ ኮሌስትሮል ስኳር ምናምን የሚለው እዚህ ውስጥ አለ እኔ አሁንም በጣም መገዘዝ ወዳለሁ በኢየሱስ ስም ሲለኛል መገሰስ ኢየሱስ ጌታ ጂሰስ ኔም እና የኛ ችግር የጥግ ችግር አለብን ስለዚህ አፋችን ተደፈናው ዘና በሉ ያው ደሞ ፓስፖርቱም ሲገኝ ቤቱም ሲገኝ ትንሽ ጨመር ሲያረግ ይቀለናል ሰይጣን የራቀ ይመስለናል ድነት ነው የራቀ እንጂ ሰይጣን አራቀ ሰይጣን አራቀ ድህነት ግን የተወሰነ ርቋል እሱም ብዙም አይደለም እና አሁን በጣም ችግር አለ እና ማጣጣም ብንችል ደስ ይለኛል in Jesus name በኢየሱስ ስምም ደሞ ዘናምም ማለት ካስፈለገም ቢደረግ ጥሩ ነው በጥግ ባንቸገር ኦኬ ሌላው አንድ ችግር አሁን በጣም ሰዎች ለምንድን ነው በኢየሱስ ስም እንደድሩ ኢየሱስ ክርስቶስ ስም Jesus name in Jesus name get out ውጣ በኢየሱስ ምላም አፋቸው ማይከፍቱት ከባድ የዝሙት መንፈስ ተለቋል ከባድ ዘረኝነት ተለቋል ከባድ ጠማማ ፖለቲካ ተለቋል ሰዎች አፋቸውን መክፈት አይችሉም አጋንንት ላይ በኢየሱስ አይችሉም አንድ ሰው በቀር ትልቅ ሰው ይል ይላል ገስጽን ያልኩ አትበል አልኩት እግዚአብሔር ምስክሪ ሌላ ነገር እንዳይመጣ አንተን አትበልገስስ ይላል በጣም ስላዘንኩኝ ተናደርኩ አንተበል ምንድነው የምትጨራመተው አትበል በኢየሱስ ስም አውጣው
ሳማክረው የርኩሰት ፊልም ያያል የሴክስ ፊልም ከሚስቱ ውጪ ስፒሪቱ ተይዟል እንዴት ይበለው ነው ሚለው አየ ግልሙትናው ሰይሰኝነቱ ውሸቱ ጥጉ ምናም ስለበዛ ሰዎች ኢን ጂሰስ ኔም ጌት አውት እና በመንደሩ የሚያሳብቡት ኦሬዲ ወድቋል ብራዘር በሚል ሸፍኑታል አይደለም አንድ ምራፍ ሙሉ ወድቋል አላለንም ተቃውሞው ነው ያለን ባይብል ይሄን ነው የሚያስተምር ኃጢአት በኃጢአት የተበከለ በጠማማ ነገር የተበከለ በቂም በጥላቻ የተጨመላለቀ የሚያብኳካ አይችልም ማኑ የነካ ይልጎሬ መጣበታል እና ይነግረዋል ሰይጣን ማኑ ነክታል ይልጎሬ ነው መጣብይለዋል ለዚህ ነው ሰዎች እንደ ልጅነታችን እንደ ድሮ ጂሰስ ቸርች ስንመጣ ጂሰስ እኔ በጣም የሚገርመኝ በእናታችሁ ስሙኝ ይሄ መስቀል ከዛሬ 2000 ዓመት በፊት ሰሞኑን እየተከበረ ያለ ይሄ መስቀል በጣም የሞኝ ነው ባይብል እንደሚነግረን በሞኞች በሞኝነት ድናቸዋል ይለናል ማለት ሞቶ ብዙዎችን የማረከ ሞቶ ደምቶ የሚገርመኝ ድሮ ዶክተሩ እኔ አንድ ዶክተር መስክሬ አምጥቻለሁኝ አሁን ወደ ጌታ ሄዷል ኢየሱስ ሞቶልሃል ስለው ያለቀሰ ለቅሶ ተሰቅሎልህ ደምቶልህ መቼ ያለኝ ከዚህ 2000 ዓመት በፊት አረባክ አው ብሎ አለቀሰ አንድ ሰውዬ ሞቶልሃል ከ2000 ዓመት በፊት ብየው አለ ይያደር ደሞ አሁን ትንሽ ሲቆይ ደሞ ኢኖሰንት መሆን ጀመረ ደናናቸው አላቸው ጮክ አትበሉ አመለ ጀመረ ይገርመኛል ሰው ይሄንን አምኖ ይያደረ ኢኖሰንት ሰው ይገርመኛል በሞኝነት ነው ዳንከው እንዶን ሞኝነት መብዛት አለበት እኔ በጣም ሚስተር ነግራቸዋለሁ ዛሬ እግዚአብሔር አፋችሁን ይክፈተው በደንብ አሜን አንደሱን ሌላው ችግሩ በደንብ ስሙ ሌላው ሶስተኛው ችግር በጣም ሰዎች በጻድቅነታቸው ብቻ ይተማመናሉ ወይም በጣም ንጹህ ስለሆኑ ብቻ የሚያገኙ ይመስላቸዋል እሱ አንድ ችግር አለ ፋይት ማድረግ ጦረኛ መሆን አይፈልጉም እኔ ጥሩ ሰው ስለሆንኩ ውጊያ የለብኝም ብለው ያስባሉ በመጽሐፍ ቅዱሳችን ላይ አንድ ላሳያችሁ ኤፌሶን ምዕራፍ 1 ላይ መጣቆት ቃል እናንተ ቤታችሁ አንብቡት ኤፌሶን ምዕራፍ 1 ላይ በሰማይ ስፍራ ተባርካችኋል ምዕራፍ 2 ምረት አግኝታችኋል ምዕራፍ 3 በመንፈስ ስር ሰዳችሁ ይላል መንፈስ ስር ያሰድዳል መንፈስ የውሰውነት ያጠነክራል መንፈስ ግልጽ አርጎ ያኖራል ኢየሱስን በመንፈስ ምዕራፍ 4 የመንፈስን አንድነት በሰላም መሰረት ጠብቁ ወይም መንፈስን አታሳዝኑ ምዕራፍ 5 ባሎች ሆይ ሚስቶቻችሁን ውደዱ ሚስቶች ሆይ ለባሎቻችሁ ተገዙ ወይም ተገዛዙ ሚል ቃል አለ ልጆች ሆይ ለወላጆቻችሁ ታዘዙ አባቶች ሆይ ልጆቻችሁን አታስቆጡ የሚል በደንብ አርጎ ያወራዋል ኤፌሶን በደንብ ንጹህነቱን ያወራውና ንጹህ ሆኑ መልካም ሆኑ ደግ ሆኑ እንደዚህ ብሎ ያወራና መጨረሻ ላይ ምዕራፍ 6 በኃይሉ ችሎት የበረታችሁ ሁኑ ከዛስ የዲያብሎስን ሽንገላ ተቃወሙ ዘንድ እምትለዋን በፊት እንብታነቡ ደስ ይለኛል ምዕራፍ 6 በቀረውስ የቀራለ ምን ዲያብሎስ አትርሱት ተቀምጫለው ስላልክ አትወርስም ነው ሚስቴን ስለምወድ ስለምንገዛዛ በጣም አሪፍ ላይፍ ስለምንኖር አትወርስም የተጻፈል ላይ አትደርስም ምን አርክ ፋይት አርክ አትሊስት ጠላት እንዳለብህ እወቅ አንድ ጊዜ እኔ ብዙ ጊዜ ራሴን ሁለት ሆኖ አያዋለሁ ለምን እንደሆነ አላቅም አንዴ ራሴን ሁለት ሆኖ አየሁት በጣም ዝርክርክ ማለት ጂዝ አግሪዛ ሆኖ ተኝቶ ራሴን አየሁ እና በህልሜ ጠላት አለብ እንደዚህ አይተኛም ማለት አረብ እዛው በህልሜ ስብስብ ስላየሁ ጠላት አለብ ጠላት እንዳለብን እማናቅ ሰዎች በጣም ብዙ ነን ባላጋራ እንዳለብን ቦክሰኛ ከሆነ ልምምድ ያረጋል ከዛ በኋላ
እንትን ውስጥ ከገባ በኋላ የሚመታው ጋር ይጣላል። ባላ ጋር አለን የሚማታ ነገር የሚያበላሽ በሽታ የሚረጭ ክፋትን የሚያረግ የሚያጣምም አለ። በምንድነው እሱ ቢሆነው? በጦርነት ብቻ አይደለም፣ በጦርነት በፋይት በማድረግ እንዲሁ በእናታችሁ ዛሬ መንፈሳችሁ ይነሳ ልቀቀኝ በማለት ዞር በል በማለት ለምሳሌ በመጽሐፍ ቅዱሳችን ላይ የምታውቁት ቃል ክርስቶስን እኔ ክርስቶስን እንደመስል እናንተ እኔን መሰሉ አለ ጳውሎስ። ሰው ያላየው ሰው ያልደረሰበት ሰው ያልሰማው የገባ ያየ ሰው አንድ ጊዜ እንደዚህ አለ፣ ሰይጣን ከአንዴም ሁለቴ አዘገኝ። ለምን ጎተተኝ ነው የሚለው ሰይጣን። አሁን እኔ ሰይጣን ጎተተኝ የሚል ማን ነው እኔን የሚጋብዘኝ ቸርች? ማንም ድርሻ አረገኝ። ጎተተኝ ነው የሚለው፣ ጎተተኝ ያዘኝ። አንዴ አይደለም የጎተተኝ ሁለቴ። እንደዛ ንጹህ ጎተታል። ስፒሪቹዋል ዓለም ውጊያ ሌላ ነገር ነው፣ ንጽህና ሌላ ነገር ነው። በእግዚአብሔር በመፍራት ውስጥ ሆነን ፋይት ማድረግ መዋጋት ልመዱ። በእናታችሁ ልበል ዛሬ ኢን ጂሰስ ኔም ዞር በል ውጣ። እናገራለሁ ሁሉ ቀን እኔ አሁን ባለቤቴ ላይ ጄን ጭናለሁ፣ ልክ ጨጭናለሁ። ልቀቃት እንዲህ የነቀልነኩ ልቀቃት አለብኝ ወይ ትለኛለች። እንፈታተሽ ምን ልቀቅ ማለት ቤቴን አሁን አባቶች እጅ ልጃቸው ላይ የፈለገ ቢሆን እጃቸውን አይጭኑ። ብረት ነው እጃቸው፣ ብረት የሮቦት እግዚአብሔር ወይ ይፋይት የላቸው ጂሰስ ምናምን። ለምን ተይዘዋል? በውሸት በክፋት ተይዘዋል። አይችሉም፣ የፈለገ ቢሆን አይችሉም ካልለወጡት በስተቀር ትምህርታቸውን፣ ሌላ ትምህርት ውስጥ ካልገቡ በስተቀር። ትበላለህ፣ እኔ አትበላም አላልኩም። የተጻፈልህ ላይ ግን አትደርስም። መብላት ቁም ነገር አይደለም። በላለን መብላት መብላት እንዲሁ ይህን ያህል ግዝፍ አድርገን ካየነው አስቸጋሪ ነው። በልኩ ማሰብ አለብን። እሺ ዳንኤል እናየው። ዳንኤል አረክስም አለ። ምዕራፍ 1 ምዕራፍ 6 ቅን ነበር። ምዕራፍ 6 እዛው መልካም መንፈስ ነበረበት። እዛው ምዕራፍ 6 ከአምላኩ ሕግ በስተቀር አንድም ሰበብ አልተገኘበትም። እዛው ምዕራፍ 6 ይጸልያል። በጣም ብዙ ኳሊቲ ነገር ያለው ሰው ነው። ምዕራፍ 6 ምዕራፍ 10 ምዕራፍ 9 ንስሐ ይገባል፣ ይጾማል። ምዕራፍ 10 ንስሐ ይገባል። እዛው ምዕራፍ 10 ገብርኤል መጣ። ዳኒ አቤት፣ ተልኬ ነው የመጣሁት። ከየት? ሚካኤል ልኮኝ። ለምን? እንዲዋጋ ንገረው። ምን አድርጌ ነው? የጸሎት የመጀመሪያ ጊዜ ነው የተመለሰው። ለምን አልመጣም? አይመጣም ዝም ብሎ። ለምን? የፋርስ አለቃ መንፈስ ይዞብዳል። እና መጥፎ ሰው ነኝ? አይደለህም። ቅናድ ቅነህ ገርነህ ልዩ ሰው ነህ፣ የተወደድክ ነህ፣ ጸሎተኛ ነህ። ግን ጦርነት አለ። የፋርስ አለቃ መንፈስ ውደቅ በል ማለት ምን ማለት ነው? እንግዲህ ዳንኤል ላይ 21 ቀን ከተዘጋ አንተ ላይ በስማን በል። በሰላሳ ደቂቃ ጸሎት ያለው ወንድም እግዚአብሔር አብላከ በከባር ክል ካልባረከ ራስ ጉዳይ ብለው ይወጣ እንዴ? በደንብ ነው የሚጫወትብህ። አንተ እኮ እኛ በትክክል እንኳን ሳንስ ቀድሚያችን ሄደ እኮ በይ ድሮት ዚላቸዋል። በልጅነት ሆዴ ቆሰለ ብለን ነበር ምንስቀው። ልክ ካናዳ ስንገባ እዛ ይፈትሹናል። ይሄ መናፍስቶቹ እሳት አለ ቁጭ አድርገው፣ ደስታ አለ ቁጭ አድርገው፣ አንተ አስጥለው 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 ባዷችንን አስገቡን። በነገራችን ኤርፖርት ላይ አለ ራላባሽታ ራካ ወራስታ ቱራስት ዋሽታ እዛው ባዶን ትመጣለ። በረዶ ላይ ይደንቃል። አየ በጭቃ ላይ ስለኖርክ በረዶ አበባ ይመስልሃል። በጣም ነው የሸወደን መናፍስት። እግዚአብሔር ዛሬ የሰበራ መንፈስ ይግባባችሁ።
አንድ እጆቻችሁን ከፍ አድርጉ። በእናታችሁ በእናታችሁ እጆቻችሁን ከፍ አድርጉ። ጮሃችሁ ድምጻችሁን አውጥታችሁ በኢየሱስ ስም ልቀቀኝ በሉ። ጮክላችሁ ጮክላችሁ ልቀቅ በሉ። እስቲ get out። እግዚአብሔር እጁን በላያችሁ ላይ ያምጣ። ተውት አሁን ሌላውን። አያሁን ተበከልን በፖለቲካ ጠማማ በሆነ በዘረኝነት በወሬ በስድብ አንተ በስማ ይሄ ያቢጊያ ባልት ዚላቸዋል ይሳደባል። በስማ ተታዳቢን ሽፍታ ይላል ሰው። በስማን በሉ። ምን አውቆ ነው ሽፍታ የሚለው? ሽፍታ አንተ። ከዛ አቢጊያ ምን አለችው ለዲፍ? ኑ ኑ ኑ ስንፍና ያደረበት ነው ይሄ ዲደዚላል። ግሩም ሚስት ናት። ማን ያልኩት ሳነቡ እንዴ ተባረክሽ አንቺ ምን አይነት ልጅ ነሽ ብያት፣ ይሄ ሰነፍ ነው አለችው። አይ ሰነፍ በዛ። በስማን በል አላለም። አሁን በጣም መሳደብ ስለሚፈልግ አይደለም። በስማን በል የስድብ መንፈስ የተሰበረ ይሁን። ተሳዳቢ ሆነ ሰው ሁሉ በኢየሱስ ስማ። እና ማለት የፋርስ አለቃ መንፈስ ይሄን ያደርጋል። ዘጋው ቆለፈው። እኔ ዛሬ በጣም ብዙ ነው ትንሽ ነው መነግራችሁ። እንዴው መንፈሳችሁ በጣም ሻይን አርጉ ኢን ጂሰስ ኔም እንድትሉ ዞር በልልኝ፣ የተጻፈልኝ ቦታ ድርሰኝ፣ ዞር በል ልቀቅ፣ አግ ልቀቅ። አብልታ አትገለኝም፣ መኪና ቀይሬ አልሞትም፣ ገና ሳልፈጠር የተጻፈልኝ አለ። ሪቫይቫል በእኔ ይነሳል። ነገር አይደለም በእኔ የሚነሳው ሪቫይቫል። ጮክ ብላችሁ አሜን። የቀረ አለ ዳቢሎስ የሚባል በቀረውስ በጌታ። በነገራችን ላይ እኛና ሰይጣን እኩያ፣ ከሰይጣን ጋር እኩያ አይደለንም። እሱ የረጅም ዘመን ልምድ ያለው ነው። እኩይ እኛ የበለጥ ነው በግሬስ ነው። ረጅም ጊዜ በመንፈስ ለምንቀባ በዳግም ልደት ነው እንጂ አንደኛ የሆንንበት እኩያ አይደለንም። እኔ ዛሬ እላያችሁ ላይ እጁን ያምጣባችሁ ጄሰስ ነው። በደንብ አሜን በሉ እስቲ። ጄሰስ ነው። አይ አንዳንዴ ልጄ ላይ አንድ ጊዜ 9 ሰዓት ከሌሊቱ ጭንጫው ላይ ለማጋው በኢየሱስ 9 ሰዓት ከሌሊቱ ሰው እንደዚህ አልጋ ላይ ሲቆም እኔ አይቼም ሰምቼም አላውቅም። ወልቁ ዳዲ የቀኑ አንሶ ለሊት መጣ። እኔ ምንም የለኝማ ከባንክ ወደ ባንኮክ መወስድበት ሀብት የለኝ። እኔ ያለኝ መገሰጽ ነው። ልበላው አየ እዚህ ሀገር ነጻ ሕክምና ስላለ ልቡ ቢያብጥም ሐኪም ቤት ወስደዋለሁ። አናቱ ይሰበር፣ ቡዳ መንፈስ እሰብራለሁ፣ እጅ ጭናለሁ። ጮክላችሁ አሜን። አረጀን ነገር እየተበላላን አን እኔ በግ ሳር ሲግጥ ነው ማቀው፣ ሰው ሲግጥ አላቀም። ስትነካከሱ እንዳትጠፋፉ አን ወደ ተኩላዎች ልካቸዋለሁ ያለው እንድንነክስ አይደለም። እንድንነክስም አይፈቀድም። እንድንነከስም አይፈቀድም። አልነከስምም። እኔ ነክሼም አላቅም፣ ተነክሼም አላቅም። የፈለገ ተኩላ ከብገባ አይነክሱኝም። እንደ እባብ ብልህ ነኝ፣ መውጫውን አውቀዋለሁ። ዊዝደም። እግዚአብሔር በዚህ ይቀባችሁ። ጮክላችሁ አሜን። በቆይቷል አንድ ሰሞን አንዱ ሊሰድበኝ መጣ። አፉን አሽሎ መጣ ሊሰድበኝ። እኔ አልሰድብህም አልኩት። ከነከስኩ አንተ ስትነክሰኝ፣ እኔ ከነከስኩ አብረን ነው የምንጠፋፈው። እንድንጠፋፋ ስለፈለግ አልነክስህም፣ ግን አመልጣለሁ፣ ወድጄህ አመልጣለሁ። ውጊያዬ ከአንተ ጋር አይደለም። ያናገረን እባቡን እሰብረዋል። እና ጮኩበት ልበላው። ኢየሱስ የለብኝም አለ። እኔ ዛሬ በጣም እንደው አምላኬ ይቀባችሁ። ጮክላችሁ አሜን በሉ።
እስርስር አትበል ውስጥ ድሮ አሜን እምትል አሜን አትበል አሜን በል እግዚአብሔር ሰይፍ ይስጣችሁ Jesus name Jesus name Jesus name ጃችሁን ከፍ አድርጉ በጌታ በኢየሱስ ክርስቶስ ጦረኛ የሚያረግ ልብስና መንፈስ ይግባባችሁ አሜን በሉ በእናታችሁ ለቀቅ በሉ በእናታችሁ yes ስሙኝ አንዴ ከዛ ይሄንን ቃል ነግሬ ትንሽ ነግሬ ጸልይላችኋል ኮንትሮልና ፖሰስድ ይለያያል ፖሰስድ ማለት አጋንንት ያለበት ሚጮህ መንፈስ ያለበት ማለት ነው ፖሰስድ ለምሳሌ ሚጮህ አጋንንት ፖሰስድ ይባላል ሰው ወንዱም ካለበት ሴቱም ካለበት ኮንትሮል ግን አይጮህም አጋንንት የሚፈልገውን ያሰራዋል ለምሳሌ ኤፌሶን ምዕራፍ 2 በፊት ባለቃው ስነበራችሁ በማይታዘዙት ላይ ይሰራ የነበረ አለቃ ሰው ካልታዘዘ ይሰራበታል ፖሰስድ አይደለም ይሰራበታል ይሰራበታል እኔ ቸርች ውስጥ እግዚአብሔር እናቴ ትሙት አላላችሁ ውጭ ሀገር ቸርች ውስጥ ሲሳደብ አቃለሁ አንዱ በጣም ከባድ ሰራበት ግን አልጮህም እኔ አንድ ደነት ማስተማራለች አጋንንት አለባት ልክ ጌታን ቃል ስናገር ትጮሃለች በኢየሱስም በቃ አይወጣልኝም አልወጣም ይለኛል 6 ወር እንደሷ ግን ዲሲፕሊን የለም በጊዜ ትመጣለች እኔን ሁሉ ትቀድመኛለች ሁላችን ትቀድማለች ባይብል ስታነብ ስትጽፋለች ዲሲፕሊን ናት በጣም ይገርመኛል ፖሰስድ ናት ግን ዲሲፕሊን ናት በጣም መጨረሻ ላይ ነው በኢየሱስ ክርስቶስ አቃተኝ ቃሉ ገብቶ መቀመጫ አጣው አሶጣኝ ሲል አሶጣኝ ግን አትቀርም ቸርች አትሳደብም ዲሲፕሊን ናት በጣም ስርዓት ያላት መጽሐፍ ቅዱስ ትዚላችኋል አንኛ ዜና ምዕራፍ 1 ምዕራፍ 22 የእግዚአብሔርን ቃል ስታነቡ አትቁጠራለው ኢዮአብ ለምንድን ነው ማልቆጥረው አትቁጠር ህዝብን አንገምስብህም ህዝብን አትቁጠር ይለዋል አንተ መቁጠርና ለምቁጠር ምን ችግር አለው? ኖ አትቁጠር በቃ አትቁጠር ዴፍ ደስ አይልም እግዚአብሔር አይዘን መቁጠር ያሳዝናል 1 2 3 4 በቃ አትቁጠር መጽሐፍ ቅዱስ እንደዚህ ይላል ሰይጣን ቀሰቀሰው የሚለውን ኮንትሮል አረጋው ነው የሚለው ገባበት አይልም ያዘው ይላል ሰይጣን የያዛቸው ልጆች በዙ ኮንትሮል በስማን በሉ አሁን ነው ሰው ፈራል ኮንትሮል የተደረገ ሰው ስለ እጁን ቢሰበስበስላል ወዳለው ኮንትሮል ነው ሄ ጴጥሮስ ወዳለው አትሙትብኝ ሲለው አንተ ሰይጣን አለው ውጣ አይደለም ያለው ዞርበል አለው ዞርበል አለው የሰውን እንጂ እግዚአብሔርን አታውቅም ማቴዎስ ምዕራፍ 16 ዞርበል ዞርበል አለው እኔ ወዳለው ክፉ ነው ወይ ክፉ አይደለም ኮንትሮል ስፒሪት አምሯቸው የተያዘ ሰዎች እኔ ከውጭ ሀገር ድሮ ነው ወደ 20 አመት አካባቢ ከዛም በላይ ይሆናል መናፈስ ኮንትሮል አርጓት ገባኝ መንፈስ ውስጧ እንዳለና ወዳለው የሚለው የገባኝ እዛን ጊዜ ነው በጣም ቆንጆ ነው አለችኝ እኔ ይህን ፊት ደግሞ አውቀዋለሁ ምን አይነት ፊት እንደሆነ መስታወት አለ እኔ ቆንጆ ነኝ አሁ ተበራለህ አለችኝ እባክሽ ደግሞ ይህንን አፍንጫ ሰልካካ ሰልካካ እግዚአብሔር ምስክሬ ነው በቃል አንበሸበሸችኝ ውስጤ ሊበላ ነው አለኝ ማን ነው የሚበላኝ እያል ቆንጆ ነው ብሎ ሊበላ ነው አንዴ ቢሮ እንሂድ አልኳት ቆንጆ ነው መትለኝ ለጋጋት በኢየሱስ እግዚአብሔር መስክሬ ጮኸ ዋይ እኔ አቋለው አመልከኝ ኢየሱስ አንዱ ትልቁ ፈተና ወዳለው ከባድ ፈተና ነው ወዳለው ከጠላሃለው ይከብዳል ኮንትሮል ሐዋርያው ጴጥሮስ ኮንትሮል ተደርጓል እንኳን አንተ ከሐዋርያው ጴጥሮስ ኋላ ጦጣ ካለ ካንተ ኋላ ብዙ ጦጣ አለ
ይሄን አመን ካላመንክ ችግር የለብኝ ይያዛል ሰው ኮንትሮል የማይፈልጉትን እንዲያደርጉ ይደረጋሉ በመናፍስታለ ኮንትሮል ይያዛል አይምሯቸው ይጨመደዳል መስፈኔ እኔ ጌታና መስክልኝ እኔ አጋንንት የለብኝም ሌሎችስ ጮኸን ያልጮኩም ለምን ያልጮሽው አልጮኩ ለምን አቋውቀሽ አጮይ እንዴት አውቄ ሁለተነን ሁለተነን አትይ ለምን ሁለት ፍሬንድ አልነበረሽ ነበረኝ ትቻን ነው ዝም ብለሽ ግን ሁለተነን ለምን አትይ አለማዊ ፍሬንድ ሁለት አለኝ ብላይ ነበር ዝም ብለሽ ሁለተነን አትይ አሁን እዚህ ቤት ውስጥ ዘረኛ የሆን ወንድሜ ኦሮሞ ትግሬ የምትል አንተ ላይ ይልል ማን ላይ ይኖራል ደነገጠ ልጅ እኔ ዛሬ አውቀጮ ዘጠናነን በል ኮንትሮል ከባድ ነው ቸርቹን ያማስ ቸርች የሚታመሰው በኮንትሮል ባሉ ሰዎች ነው ሚስት ባል እግዚአብሔር አምሯችሁ ዛሬ ነፃ ያውጣው ጮክላችሁ አሜን በሉስ አንድ ወችማን የሚባል ጻፍ ያል የሰማይ መስኮት ይከፈት ከመትሉ አይምሬ ይከፈት በሉ ይላል ሰማዩስ ተከፍቷል ይሄን የተዘጋው ይላል ሚጨመድድ መንፈሳል እግዚአብሔር ዛሬ ታምር ያረጋል ጮክላችሁ አሜን በሉ እቺ ነግራችሁ ወደዚህ ነው እንደው በደም እንዲገባችሁ ስለፈል እኔ የጩዋት እንዲገባባችሁ ቤታችሁ ሶርባል ሶርባል የተጻፈልኝ ጋር ልግባ ሶርባል በእናታችሁ ጮክላችሁ አሜን በሉ አሜን ሶርባል በሉ በእናታችሁ ሶርባል ልምዱ ስለሌላችሁ አንተ አብልቶ ሊገለ ለካይ ለካይ ሶርባልልኝ ዲ ህልሜ ይሄ አይደለም ይሄ አይደለም የተጻፈልኝ በልቼ ልሞት ዞርባል በጌታ በኢየሱስ ይሄ ቅባት ይግባባችሁ ባልና ሚስት ለማስታረቅ አስታርቀን ብለውኝ ገባው እኔ እንደዚህ የቤት ጋብቻ አማካሪ አይደለሁም ግን በቃ ስለሚወዱኝ አስታረቅ ለማስታረቅ ሄድኩ ልክ 10 ሰዓት ነው የተቀመጥኩት እኔ መቀመጫዬ እንደዛን ቀን ተቃጥሎ አያቀም ተቀመጥኩ እሱ ይጮሃል እሷ ትጮሃለች እሱ ይጮሃል አንገቴ ሁሉ ወደ እሷ ስል ይሄን ይትለኛል ወደዚህ ስል ዲዝ አሜን መጨረሻ ላይ አይኔ ተከፈተ እባባየው ጠረም ቢዛው ላይ አንተን እንዲህ ፕሮግራሙን የምትመራው ሳላቀው ተጨውኩኝ ምን ይያልከ ነው ምናምን እንዲ በይ ተነስ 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 የጠረምቤዛ ዙሪያ ጠረምቤዛ አዞረን እኮ አሁን አይታቸዋል በጠረምቤዛ ዙሪያ በጠረምቤዛ ፑ እንዲ ጠረምቤዛ ዙሪያ ቢኖር ካናዳ እንደዚህ ይሆናል ወንድ ምናምን አይሆንም የእባ መንፈስ እግዚአብሔር ይሰብረዋል ጠረምቤዛ ዙሪያ 10 ሰዓት አያስቀምጥም እንቀውም አልኳቸው እንዴት ምንድነው ምንቀውሙ ሳልጠርቅ ዝም ብለሽ በቃ በኢየሱስም በይ እሺ በኢየሱስ እሱም ይላል ለማግ በጣም ውጣ የእባ መንፈስ ውጣ በኢየሱስ ክርስቶስ የኢየሱስም ኃይለኛል ከስሞች ሁሉ በላይ ስም ተሰጥቷል ጮው ጌታ ኢየሱስ ምስክሬ ነው እባቡ ሲወጣ አየው ከዛ ሁለቱም በሁለት ሰዓት ያህል ነው የተቃወሙ ያለቀሰች እንትዶ ግን ሁልቀን ያንቺ ከጨቀቀን ወሬ እባ መመታት አለበት አየ አሁን እድሜ ስለገፋ እና ለመድከው ችግሩን እና አሁን ከዛ ምንድነው እንድል የምትፈልገው ብራዘር ሰይጣን የለም ተገትረህ ቁም ብራዘር እንደዚህ የሚባል የለም ኑሮህ ያው ነገርህ ያው ምንህ ያው ይሄ መንፈስ መሰበር አለበት ዛሬ እግዚአብሔር አፋችሁን ይክፈተው አሜን ጮክላችሁ አሜን ቤተክርስቲያኔን ቤተሰቤን ልጆቼን ፋይት
አው ወደዚህ ቃል መጣል ቶሎ ብዬ ይሄን ነግራችሁን ጸልያለ እናንብ ማንብ እንዳይኖር ቁጥር 14 ቶሎ አንብቡት በእናታችሁ መጽሐፍ ቅዱስ ማንብብ ቶሎ ነው ወደ እሱ ሲደርሱ አንድ ሰው ደሱ ቀረበና ተንበርኮ ጌታ ሆይ ልጄን ማረልኝ በጨረቃ የተነሳበት ክፉኛ ይሰቃያል ጨረቃ ላይ ነው የሚጮኸው ጨረቃ በነገራችን ላይ ጨረቃ የሚባል ሰይጣን የለም ስም ሰጠው ለሰይጣን ሰውየው ይሄ ጨረቃ ነው ኢየሱስ በጣም ደስ ይለኝ ጨረቃ አትረ የምን ጨረቃ ጋነንት ነው ሰይጣን ቡዳ አቤት እኔ ስቃውም ደስ ሲለኝ ያውሪያ መንፈስ ላይ የውቃብ ይላል ጌታ ኢየሱስ ምስክሬ ነው ማለት የዛር በኢየሱስ ክርስቶስ ዛሬ ውስጥ ራሽ ታባርክ ተላንታውን በጣም እንደገበው ጉሩሬን ያዘኝ ጉሩሬ እንደልቀው እግዚአብሔር ምስክሬ የው ፓስተር ጉሩሬ እንዲህ በቀብ ውስጥ ይቀውም ልጋበኝ ዞርብ ተዚላጭ አንዳንድ ጊዜ በህልማችሁ እፍን ሲያረጋችሁ ውስጣችሁ በኢየሱስ ብላችሁ አታቁ ልክ ጤነኛ ስትሆን ደሞ ሁሉ ነገር በእንተን ነው የሚደረገው ተላል ያፈናል ይገርመኛል ጨረቃ አትበላሉ ጨረቃ አትበላሉ የዚህ ሀገሩ ለነገሩ በረዶ ነው በበረዶ የሚነሳ መንፈስ አለ እዚህ ሀገር ጨረቃ አትበላሉ ልክ እኔ አንድ ጊዜ የሆነ ቤት ገባው ካንሰር ነው ተባልኩ ውስጤ ካንሰር ብሉ የሚቀመጥ መንፈስ ነው ይለኛል ካንሰር ነኝ ብሉ የተቀመጠ ካንሰር የሚባል በሽታ ሊኖር ይችላል አለ ግን ዛጋ ውስጤ እንብያል ይሄ መንፈስ ነው ካንሰር አይደል እላለሁ ከልቤ ከራሴ ጋር ነው ማወራ መንፈስ ነው ስም ተሰጥቶት ነው እንጂ መንፈስ ጨረቃ ምን ስም ተሰጥቶት መንፈስ በኢየሱስ ካንሰር ነኝ ብለ የምትቀም ታ በኢየሱስ ፕሊስ እዚ አገር ሰይጣን እንዲህ ስም እንደተሰጠው ልነግራችሁ አልችል እግዚአብሔር ምስክሪ ስሙ የበሽታው አይነት ስም የእንትን በሽታ የቅንድብ እንዲ ሲደረግ በሳይንሱ እኔ ቤተሰቦቼ ፋይት አርጉ ከበሽታ በስተጀርባ ያለ ስም አትስጡት እኔ ለምሳሌ አሁን ኮቪድ የሚባለው እግዚአብሔር ምስክሪ ነው ማለት እንደ በሽታ ቆጥሬው አላቅም ሰይጣን ላይ የቆለፍክ መንፈስ እነው ማለት ጉንፋን እንዴት ይቆልፋል ይሁን መንፈስ ካልሆነ በስተቀር ዓለም ላይ ጉንፋን ይቆልፋል ዓለም ላይ ነው ጫረገው እኔ ለመረቃችሁ ቤተሰቦች ስም አትስጡት ቤተሰብ የተፈረሰው ከዚህ ኖ ስም አትስጡ ይሁን ነገር ስም አትስጡ ጦርነት አርቁ ነገር ሲበላሽ ስም አትስጡ አንዴ ጆቻችሁን ከፋርኩ በእናታችሁቻችሁን ከፋርኩ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የመገለጥ መንፈስ ይግባባችሁ አሜን ጮክላችሁ አሜን ወልስ አይናችሁ ይከፈት አያያያያ ዘርጉ ጆቻችሁ የመናፍስትን አሰራር አይታችሁ እምትሰብሩበት አይናችሁ ይከፈት ህልም ይስጣችሁ ራይ ይስጣችሁ አምሯችሁ የተከፈተ ይሁን ጮክላችሁ አሜን ገሰጸው ነው የሚለው ጎናችሁ ላለው ሰው አጋንንትን የሚገስስ ቅባት ይግባበ በሉት በእናታችሁ የሚያባርር በሉት የሚያባርር አንድ ትልቅ ሰው ናቸው ምንድነው የምትጮሁት ጮው ቆጥ አትበሉ በየጮ በቀስታ በሉ አጋንንት ሲጮ ስበሉ ቀሳርጉት አሉ እኛ ደግሞ እንጫዋል ልቃቅ በየሱ ከሳርጉት ብስ በሉ እዛ አይኛ ብካም እንዴት እናርግ ታዲያ ያሉ ጣልን ኦርኬሽ እርሶ እንትጫኑ ምናምን አልናቸው ከልቤ እውነተኛ ታሪክ ነው እሺ ብለው ውጣ አይደለም ያሉት በኢየሱስ ነከሳቸው መንፈሱ ደስ እንዴት እንዳለኝ ልነግራቸው አልችልም ጭርፍቅ ትልቅ ሰው ናቸው ያስብለው አላቀኝ አላላቅ
አላላቅ ይጩሁ አልኳቸው። በኋላ ነው መጮ በጣውን አላቀኝ አላላቅቅ። መጨረሻ ላይ አንዳንድ ሰው ቸርች ውስጥ ይገርመኛል፣ ሊፈላሰፍ ይፈልጋል። ልጅ እዚህ ቤት ፍልስፍና አይሰራም፣ ፍልስፍና የሚሰራው ዩኒቨርሲቲ ነው። አንተ አቀቶ ሆኖ እዛ ዩኒቨርሲቲ አቀቶ እዚህ አተፍ፣ እዚህ በእምነት ነው። አንድ ዶክተር በቀደም ኢትዮጵያ ነው ያገኘሁት፣ ፕሮፌሰር ነው፣ ከውጭ ሀገር መጥቶ ጸልይልኛል። በጣም ተቸገረ ጊዜ የጸለይኩለት ዘንዶ ሲታረደ ታረደ ስል ይሄን ነገር ታስረዳኝ፣ እንዴት ነው የታረደው? በኢየሱስ ስም ታረደ ታረደ፣ ዞር በልልኝ። ላስረዳው ፈልጓል እሱ አስተራረድ ብልት አውጥቼ እንደዚህ እንደዚህ በሌለ አሁን ቸርች ውስጥ እንደዚህ ይሆናል። ድሮ ቅን ነበርን። ተረደስ አሜን፣ ተገደለ አሜን፣ ወደቀ አሜን ምናምን። አሁን ይሄ ዲፕሬሽኑ በስቶ በስቶ ከበረዶ ጋር የተገናኘ ከምን ጋር የተገናኘ በስቶ ሌላ ሆነናል። እግዚአብሔር የልጅነታችን ቅነት ይመልስልን። ጮክ ብላችሁ አሜን ጂሰስ ኔም ምናምን። በነጋታው አላቀቅናቸው በፋሻ። እግዚአብሔር ምስክሬ ነው። በፋሻ መጡ። ቀጥሎ ጮክ ጮክ እያላቸው አራራራራራ በፋሻ እንዳመጣ። እግዚአብሔር አፋችሁን ይክፈተው። እስቲ ቤታችሁ ውስጥ ጩሁ። ሚስት ላይ በነገር ከምትጫጫው አጋንንት ላይ ጩሁ። ሰንባይ ከምትል ሰንባይ በለው። ውጊያ ከሰው ጋር አይደለም። አንዳንድ ሰዎች የሀገራቸውን ሲያስቡ ውጊያቸውን ከሰው ጋር አይደለም። ውጊያችን ከደም ከስጋ ጋር አይደለም፣ ከአለቆች ከስልጣን ከዚህ ከጨለማው ገዢ ጋር ነው። ከሰው ጋር አይደለም። እኛ ከሰይጣን ከቡዳ ከሚገፋ ጋር ነው። እኛ ምንም ችግር የለብንም። እኛ ከአጋንንት ጋር ነው ጥላችን። ኢየሱስ አንተ ሰይጣን ብሎ አባረረው። እሱን አለት አረገው። በአንተ ላይ ቤተ ክርስቲያንን መሰረታለዋል። እኛ ከሰው ጋር ችግር የለንም፣ ከአውሬው ጋር ከደም አፍሳሹ እባብ ጋር። እሺ፣ እናንብብ። ማያንብ እንዳይኖር ገሰጸው ይላል። ቁጥር 16 አንብቡ። ወደቅም አመጡት፣ ሊፈውሱ አቃታቸው። ኢየሱስ መልሶ የማታጠማው ትውልድ እስከ መቼ ከእናንተ ጋር እታገሳለሁ? ወደ እኔ አምጡት ብሎ ገሰጸው ይላል። ቁጥር 19ን አንድ አንብቡ ጮክ ብላችሁ። ከዚህ በኋላ ደቀ መዝሙ ብቻቸው ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ይሄ በኢየሱስ ስም ይሄ መንፈስ ይግባባችሁ። ጮክ ብላችሁ አሜን አሜን በሉ። እስቲ ጮሁ አሜን። ዲዚ ነው ማስባለ። ኢየሱስ ጌታ ነው። ሚሰፋ መንፈስ አለ። አሜን ጎን ለአገልግሎት ድሮ ወደ ባህር ዳር ልክ እግዚአብሔር ምስክሬ ባህር ዳር ስደርስ ድሮ ነው እና አንድ ጓደኛዬ አረ በእናት አፍን በወስፌ ሊሰፋው ሲል በህልሜ ያየዋል። እኔን ልክ ከፕሌን ስወርድ ሆዴን አመመኝ፣ ሆስፒታል ገባሁ፣ ሰፋኝ። መጨረሻ ላይ ጌታዊ ፍታኝ። ሚሰፋ መንፈስ አለ። ሰጥበል እዚ ዝም በል እዚ ተመራመር ዝም ብለ እሺ እበራበራለሁ። እኛ ለምንድን ነው ያቃተን የሚለው መንፈስ ይግባባችሁ። ለምን ሐዋርያቶች ለምን አንገስጽም? ለምን ያቀተኛል? ግለት ይግባባችሁ። ትልቅ ሰው ነኝ የምትሉ የተማርኩ ነኝ የምትሉ በጣም ነው መጽሐፉን የማውቀው የምትሉ ጎበዝ ነኝ የምትሉ ሳታውቁት በመናፍስት የተያዛችሁ የሰይጣን ሐሳብ የሚሰራባችሁ የሚገፋችሁ የሚነዳችሁ ሰዎች አይዶኑ አላቅ ኮንትሮል የሚያደርግ መንፈስ ጴጥሮስን ኮንትሮል ያደረገ ስፒሪት ጩሁ። ለምን ያቅተኛል የሚል ግለት፣ ረሃብ፣ ጥማት። እኔ ለምንድነው ማልገስጸው? ለምንድነው ማላስወጣው? እግዚአብሔር ያለኝ ቦታ የተጻፈልኝ ቦታ እንዳልደርስ ለምን አልሰብረው? ለምን ያቀተኛል ነው የሚሉት እነ ጴጥሮስ። ለምንድነው የሚያቀተን?
እንዴት ቃል ሰወደው እኛ ማስወጣት ለምን ነው ማንችለው? አንተ ብቻ ለምን ታስወጣለህ? አንተ ብቻ ለምን ታባራል? እኔ ማባረር ለምን አልችልም? ከልጆቼ ከቤቴ ከዘሬ ላይ አንተ ቤተሰባችንና ነገራችን አለቀው እኮ ሰይጣን ጨረሰ። ቆመን ቀርተን ስማሙል ድንፈስ ቅዱስ አይቆጨን። ቤተሰብ ቢታመም አይቆጨን። የሆነ ነገር ቢሆኑ አይቆጨን። ቸርች የሆነ ነገር ብትሆን አይቆጨን። ብቻ ነገር በስማም ብሎ አንዴ ቤተሰብ የሆነ ነገር ቢሆን አይቆጨን። ልጆች የሆነ ነገር ሲሆን አይቆጨን። ምንም ነገር ይሄ ከባድ ድንዛዜ ነው። እግዚአብሔር ድንዛዜውን ይስበረው። አዚሙን ጮክላችሁ አሜን በሉስት። እኔ እዚህ ዩቱብ እንትን ሞባይል ውስጥ ያለውን ክፉ ነገር አውጥተህ ጥለ በእናትህ ልበልህ፣ በእናትሽ ልበል። አሁን ሰመር ነው፣ አሪፍ አየር እየመጣ ነው አይደለም? የእናንተ ሰመሩ በምትወዱት ጌታ ምለምናችሁ ከምንም ነገር ወጣችሁ በእግዚአብሔር ወክ እያረጋችሁ ልቀቅ፣ አገሬን፣ ቤቴን፣ ልጆቼን በእናትህ ለምለምለሙ በልሳን እያላችሁ እስቲ ሪቫይቫል አርጉት ቤቱን ህይወታችሁን። እንደነ ኤልሳቤት ጮክላችሁ አሜን። አንተ እድሜ ስንት ነው? አሁን በጌታ 35 ደርሻለሁ። 26 ራይ አይተታቃል? ራይ አይቻላቅም። አይን ተከፍቶ ያቃል? አይቻላቅም። ቃሉ ላይ እንደዚህ ይበራላ በርቶልኝ አቅም። አሁን እናንተ ኤሌክትሪክ አሁን ብትይዙ ኤሌክትሪክ ብትይዙ አሁን ብትይዝ አንተ ወንድም አንደምንጆ ብትይዝ ይሄ ፕሮፌሰር የሆነ ሰው ኤሌክትሪክ ቢዝ ኦኬ በኋላ ሄጄን ከባለላለሁ ይላል። በፕሮግራም ነው እንዴ ከባለለው? ስለአለ ያዘብ ቆን ኤሌክትሪኩ ኦኬ። እኔ በጣም ትልቅ ሰው ስለሆንኩ በሬን ቆልፈ ነው ምን ከባይል እዚሁ ነው የምትንፈራፈረው። ወይ ፍሪጅ አልሆንን ፍሪጅ አትሊስት ጸጥ ብለ እሺ ጸጥ እንበል። ወይ ፍሪጅ አልሆንን ወይ ፋኑ አልሆንን ፍሪጅ አሁን ፍሪጅ ብንሆን ጸጥ ይሎ ያቀዘቅዛል። ወይ አናቀዘቅዝ ምግብ ወይ ፋኑ አይደለን አንል ምንም ይልልን። በስማን በሉ እኔ ዛሬ ቁጭት ይግባባችሁ ስበሩ እንዴ ራይ መቼ ነው ማየው? ህልም መቼ ነው ማየው? ስለ ልጆቼ ስለ ቤቴ ስለ ባሌ ስለ አገሬ በቁሜ አልሰማ ተኝቼ አልሰማ እንዴ ራይ በስማም በሉ። አሁን አንዳንድ ሰው በቃ ምንም አይመስ በስማም እግዚአብሔር ቁጭት ይጨምርባችሁ። ሰሞኑን በእውነት ቆጭቶኝ ነው። መቼ ነው ኒያ እግዚአብሔር ምስክር እግዚአብሔር እዚህ ያለ እጭ እኔ አሁንስ እኔ አስጠላኝ እግዚአብሔር ይኸው ጌታ ኢየሱስ ምስክሬ ነው አስጠላኝ። መቼ ነው በጣም በቅዬ ራአሁን እኔ ስቆ መላእክቶች ድሮ አሉ መላእክት ይታይ ነበራሉ። የትልልቅ የአሜሪካን ውስጥ የሚያገለግሉ ሰዎች መላእክት እንዲህ ፊዚካል ይመጡ ነበራሉ። ጥርስ ይበቅል ነበራሉ፣ እግር ይበቅል ነበራሉ፣ ጆሮ እንደ ካትሪን ሲያገለግሉ ሌሎችም ሲያገለግሉ ምንድን ነው የኛ? እግዚአብሔር አመስግኑልኝ። በቃ ሁለተኛ ቤት ገዛው ለለለለለለለ ወይ ስማሙ ለፈስ ቅዱስ ሶስተኛ ደግሞ ለጨምር ሐሳብ አለኝ ለለለለለ እኔ እንደነዚህ አይነት ልጆች ሳይሆን የካትሪን ስፒሪት ካትሪን ይዝም ብሉ ሙቭ የሚያደርግ ስራ የሚቆልፍ አይደል? እናንተ ታነባላችሁ። ይሄ በቃ መስሪያ ቤት ቢሮ ይቆልፋል። በቃ ውይ ጌታዬ መቼ ነው? በነገራችን ላይ የኢትዮጵያ መፍትሄ ሪቫይቫል፣ ትልቅ ሪቫይቫል እሳ። እዚህ ግን በነገር ተነካክሰን እንኳን ሪቫይቫል ልናስብ ራሳችን ራሱ ደርቀን ቀረ። እስቲ በልሳን ጸልይ በሉት። አንዱ ሊቢ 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 ብሎ ቁም ነው የሚለው። ልሳኑ ተቆራርጦ ተቆራርጦ ሊቢ ጋር ደረሰ። ሊቢ ይል ድሮ በደንብ በልሳን የሚል ሰውዬ ተቆራርጦ ተቆራርጦ ይገርመኛል። እኔ እግዚአብሔር ቁጭት ላችሁ ላይ ክተት ጮክላችሁ አሜን።
ሚደፋ እባቡን ሚደፋ ሪቫይቫል ሪቫይቫል በሉስቲ በእናታች ሪቫይቫል የጸሎት ሪቫይቫል የቃል ሪቫይቫል የልሳን የጸጋ ሪቫይቫል ጮክላች አሜን ይሄ ጸጋ በጸጋ ቢሆን ቢመድረኩ ጸጋ ግሎሪ ስንመጣ በልሳን አሜን በሉ በእናታች ራሽቶሪ ያለ እጅ የተጫጫን አጋንንት ማስወጣት በሽታ አረናፈቀኝ ነኝ መኪናችን ሪቫይቫሉ ሲገባ ራሱ መኪናችን እያለቀስን ትራፊክ ቢይዘን ሳትክኮ መንገድ አዎ ስቻሉ ብለን ሄል በእንባ በእንባ ብንሆን ምን አለ አረ ይቆጨን የኔ ወንድሞቼ እንደው በጌታ በኢየሱስ ስም አናንሶ ዲዛቪሮ ይወራረድባለሁ ወራረድባለሁ መኪናዬን ትቀይራለህ ወራረድባለሁ በስመ አብ በሉ ወራረድባለሁ እስቲ ወራረድባለሁ ሪቫይቫል አምጣ ወራረዳለሁ ሪቫይ አልናፈቃችሁ 3 ሰዓት 4 ሰዓት መጸለይ ከእንግዲህ ወዲያ ይሄ ቤት በሪቫይቫል ይታወቃል ጮክላ አሜን ወልስት በሚቆጫቸው ሰዎች አሁን በእናታችሁ ስትመጡ ወደ ጉባኤ እያለቀሳችሁ ብትመጡ ሰው ምን ምን ልጅስተም አይደለም ናፈቀኝ ሪቫይቫል አጋንንት ማስወጣት ናፈቀኝ ካገሬ ከቤተሰቤ አጋንንት ማስወጣት እሺ እየጨረስኩ ነው አንዴ ላንብበላችሁና ችን ነግራችሁን ጸልያለሁ እናንብብ ኢየሱስም ስለ እምነታችሁ ማነስ ነው እነቱን እንትላችኋል የሰናፍጭ ቅጣት የሚያል እምነት ቢኖራችሁ ተራራ ከዚያ ወደዛ እለፍ ብትሉት ያልፋል አንዱ አጋንንት የሚወጣው በእምነት ነው እንደው በምትወዱት አምላክ በጌታ ፍቅር መለምናችሁ አንድ እጆቻችሁን ዘርጉ አምናችሁ ብትጸልዩ ይሆንላችኋል ጸልዩና ምን አይልም አምናችሁ እግዚአብሔር የእምነት መንፈስ እንደገና ያፍሰስባችሁ አሜን የእምነት መንፈስ ይግባባችሁ አሜን በዚህ ኮንቴክስት ይወላችሁ በደም ስሙኝ በዚህ ኮንቴክስት በዚህ አውድ በዚህ መጽሐፍ አውድ ይሄን ተራራ ተነቀል ብትሉት የሚለው አጋንንቱን ነው የሚለው አጋንንቱን ተነቀል ተነቀል አመንኩ ስለዚህ ምን አልኩ አንዱ የእምነት መንፈስ ስላለን እና ምን አለን ሁለተኛ ቆሮንቶስ ምዕራፍ 4 እንዳምናለን ስለዚህ እንናገራለን ማመን የእምነት ቅባት ይግባባችሁ ተነቀል ከልጄ ላይ አብያል ተከለው ተክል in Jesus name ስጮክላችሁ አሜን ወልስ አንድ ሰው ተቃውም ሚቃል ተነቀል በል ምናምን አልኩት ኦኬ ይያልኩ ነው መስፈኔ ትንሽ ደና ኑሮ አለውና ይያልኩ ነው ይሄን ያለ ብዙ መጫናናቀ ያስፈልግም ያው ነገሮች ሁሉ እንደ መልክ ያያዙ ቀጥ ብለው ይሄዱ ነው አይደለም አጣቀውም ነገር ምን እንደሚያበላሻታ ከልቤ ነው ማለት ምንም ነገር ሳይያቅ ሳይገባው ባልሆነበት ነገር እሱ ባልሆነበት ነገር እስር ቤት ገባ ምንም ነገር አያቅም እንደዚህ አል እሱ የሌለበት ነገር አርግ ምናም እስር ቤት ትልቅ ሰው እስር ቤት ሄድኩ ጠይቀው ምን ነው ከሳልኩት በስፈዴ ጾም ላይ ረጃለኝ ጾም የሚባለው በስም እንኳን አያቆም ስንት ቀን እየጾምክ ነው አሁን 15 ቀን ነው ሆኖታል ቀጥላለሁ በመቆልያ ሚስቱ መታከለት በመቆልያ ማከክ ጀመረ እስር ቤት በመቆልያ በመቆልያ መቆልያ ይድሮ ነው መቆልያ አንዳንድ ሰው ይሁን ነገር ዝም ብሎ ሲሄድ ኖርማል ይመስለዋል ነገ ምን እንደሚጣ ያቀም በቃ ዝም ብሎ ሲሄድ አጣቀው በልጅ ላይ ነገ የሚፈጠረውን ባንተ ላይ በምቹ ጊዜ ወደ እግዚአብሔር መስበር በእምነት መንፈስ ተነቀል እንዴ በእናት ይሄ ድምጽ ራሱ ደስ ሲል ተነቀል በሉ ጮክላች አብ ያልተከለውን ተክል ተነቀል ዳካር ዳማስ ፖርቶ ራሻ ጨኩላች አሜን ወይኔ ውጭ ሀገር እኮ ሌላ እንደምታስበው አቃል ተነቀል አይደለም
ያ ነገር ሆነ አለበት ይሆናል ሆኖ አይቀርም ግን እርግማን ስበር በእምነት መጽሐፍ ቅዱስ ስምዖን ስምዖን ሆይ ሰይጣን እንደስንዴ እምነትን ሊያጠፋ ሊያበጥር ፈለገ እምነት እንዳይጠፋ አማለድኩል ሉቃስ 1 አይደል ቢናገር አም ለትዳር እንዳይጠፋ እምነት እንዳይጠፋ በእምነት እኔ እግዚአብሔር በእምነት ቅባት ይቀባችሁ እምነት ዘርብ እኔ ለመናፍስት የተሰጠው ልጅ ነኝ እናቴ ልጅ ከሰጠኝ ብላ ለቁልቢ ገብርኤል ተሰላ ነው እኔ የተገኘው የሆነ እንደ የወጨ ትንሽ ነገር የሚዋጭር ነገር ነው ስሙን አልነግራችሁም ስለት የተሳለችው ማይሆን ስለት ነው ደግሞ የተሳለችው ይገርመኛል በስማ እና ከዛ አያገባም እና አለን ልጁ ወንድሞች እኛ አናገባም አንወልድም በመናፍስት ተሰተን ማናገባ ማንወልድ ተብለን ነው የተነገረን ጌታ ኢየሱስ ክርስቶስን ተቀበልኩ በሆነ አመት ላይ ውስጤ አግባ አግባ አለ አግባ ሲለኝ ፈራው በሞተሳውን ለመናፍስት ተሰጥቻለሁ አግባ ምን ውስጤ ፍልቅልቅ አለ እና በየትን ነቅላለሁ አታግባ ምትለኝ እና በየካፌው አገባለሁ ጌታ ኢየሱስ ምስክሬ ነው አንዱ በተካገባ አገባ ወደዛ ሄድ ገባለሁ ነቃቅዬ በሽቦ የተገረፍኩ ይመስልኛል አንዳንዴ ሲያቃጥለኝ 2 ሰዓት 4 ሰዓት ለጅም ጊዜ ጾማል ገባለሁ ምን ይመስለች አገባውበት እላዩ ላይ ላይ ያገባውበት እግዚአብሔር ቶሎ ያጨበጨባችሁ እግዚአብሔር ይባርካችሁ ከዛ ትንሽ ወንድሜ ማግባ ግን ልጅ አታስብ ልጅ የለም እኛ ቤተሰብ ልጅ አይታወቅም ወልዳለው ነቃቂ አራት ተወለድኩ ያው የኑሮ ጉዳይ ነው እንጂ ጨምርበት ነበር እኔ ዛሬ መመረቃችሁ ምርቃታል ጮክብላችሁ አሜን በሉ እኔ በጣም ያራዳ ልጅ ነኝ 250 ብር ካለ ዘርዝረው ነው የሚሰጡኝ ከድሩየነቴ ብዛት ድሩ ሞኞኝ አይደለም ተነቀል ምለው ጠፍቶብህ ነው አንተ ማተን ተነቀል ማተለው ጠፍቶብህ መንፈሱ ያ የነካ ቀባ ጠፍቶብህ ነው እንጂ ትል ነበር ግን ምን ያድርግ በምን ትበል ቅባቱ ግሬሱ ይለ ነገር ነው ያለው ዛሬ ነገሩ ተሰብሮልህ ይጮህት ይግባብህ ጃጁን ከፋር ጋቹ ድምጻቹን ከፋር በኢየሱስ ስም ተነቀል በሉ ጮክብላችሁ ውጣ በሉ በእናታችሁ ማን ያቃል አሁን እየበተነው ነው ያኪጦፊልን ምክር ውጣ በሉ በእናታችሁ ውጣ በኢየሱስ ሻላባዲያስ አሁን እናንተ ብዙዎቻችሁ አታቆም እንጂ አጋንንት እየጮው ከጀርባችሁ ይወጣ ይሄዱ ወይኔ እናንተ አሰሙ በኋላ ተነግሩኛላችሁ ቀለለኝ ትላላችሁ ከቀለለ ሄዱልሃል እቺ ነው በደንብ ለዚች ቤተክርስቲያን ምናገረው አሁን ማነባይኑ ይሄ አይነት ግን ከጦምና ከጸሎት እቺን አንብቡልኝ ለዚች ቤተክርስቲያን በመትወዱት አምላክ ጮክብላችሁ ሁሉም ሰው ያንብብ ቁጥር 1 ማነባይኑ ከጎረቤትም አንብቡ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አንዴ ደግሞት ይህ አይነት ግን ከጦምና ድገሙት በእናታችሁ ድገሙት ይህ ከጸሎትና ከጦም በቀር አይወጣም በምንድን ነው የሚወጣው በነገር አይደለም ወለ ነገረኛ የሆናችሁ ሰዎች በስማን በሉ ምን ነው ደነገጣችሁ ወለ እኔ ቸርች ውስጥ ነው 30 እድሜ እንዳደመሩ ደሙ ኑኑዬ ይለችም እግዚአብሔር ይመስገን ኑኑዬን እየተመታሰቀኝ እትልክ ሰውነ ያለች የናንተ ልጅ ማለት ነው
እና ኢዛር እኔ ረጅም አመት ከ30 አመት በላይ 30 ምንድነው የሚያስተነፈሰኝ ብቻ ረጅም አመት በልጅነት የኔ ቤተሰቦቼ ማቃቸው ሰዎች አሉ ነገርኛ ብቻ ነገር እግዚአብሔር ይሄን ቤት የጸሎት ቤት ያርከው አሁን የብዙ ሰዎች ቤት የእንትን ቤት ሆናል የፓርቲ ቤት ቤቴ የጸሎት ቤት የሚለው ቀርቶ የፓርቲ ቤት ኦሮሞ ትግሪ ባልና ሚስት አማራ ኦሮ ሲተናነቁ አይቻለሁ እኔ ላስታርክ ዝጊው ቴሌቪዥኑን አልሰቃም ዘጊያው አልሰቃም ደረስኩ ምንድን ነው ዝጊው አትዝጊው ዘጊያው አልሰቃም ቤቴ የጸሎት ቤት የሚለው ቀርቶ የፓርቲ ቤት ሆኗል የወንበዶች ዋሻ ጸሎት እንዴ ጸሎት በሉ በእናታችሁ እንዴ ጮክ ብላችሁ ጸሎት በሉ በእናታችሁ እኔ ይሄ ቤት ላይ እንዲዘንት ምጥ አንተ አሽዋ ላይ ነበርኩ ድሮ ምንም በረከው እግዚአብሔር መስክሪ ጉልበቴ እየቆሰለ እንዴ ጃይለት ቦታ ምጥ ሰው እንዴ ተመቻችቶለት ነገረኛ ይሆናል በስማን በሉ ምን ነው አላልሽ አንቺ አግን መላእኳ ቅዱሷ በስማን በሉ በስማም አንዳንድ ሰው እንትን ይሆናል በቃ ደና እንደዚህ አይደለም እኔ አንድን ሴት መንፈሳዊ እንደሆነች ማቀው በፍሬዋ ነው ለሰው ፍቅር ስትሰጥ ከጀርባ ሰው ሳል ካላማች በቃ እሷ አንደኛ ናት ምን እንደምትሰማኝ ታሪክ አቃላችሁ አጋንንትን የሚነቅል ጸሎት ይግባባችሁ አሜን አይ ዶንት ኖ የጸሎት መንፈስ ዛሬ ይመጣል በኢየሱስ ክርስቶስ ስም ብሉ ተንበርኩ ሚውል እቺን ነገርያችሁ ጸልያሉ ስሙኝ በእናታችሁ ቤተሰቦቼ ጌታ ኢየሱስ ክርስቶስ ወደ አዳባይ ሲወጣ ሚለው ነገር ይገርመኛል አባቶይ ስለሰማኝ አመሰግናለሁ መቼ ጓዳ ኦ ፍልፍኝ ይሰባብራል ፍልፍኝ ውስጥ ሰባብሮ ሰባብሮ ይወጣ አመሰግናለሁ ስለሰማኝ በጀመሪያ ፍልፍኝ አንተ የሰው ፍልፍኝ ድብድብ ሆኗል ጭቅጭቅ ክርክር ሙግት ጠብ ክርክር ጓዳቸው ጭቅጭቅ ክርክር ስድብ እኔ እቺን ጋራችሁ ቤተሰቦቼ ዴፍ ይሄንን ያልተገረዘ መተዋለሁ ሲል እንትን ሰማ የኤሳው ሰማ ኤሳውል ሰማ አንተ ነው የምትመታው አዎ እመታዋል እንዴት ነው የምመታው አንተ ትንሽ ልጅ ነህ አታሸንፎም አትችለውም ግጥልጥል አረገው እመታዋለሁ እመታዋለሁ ጥላዋል በምንድን ነው እስቲ አስረዳኝ ያኔ አባቴ ያቅ ወንድሜ ያቅ ዘመዴ ያቅ ሰው ያቅ በጓዳዬ ለብቻዬ አንበሳና ድብ ሲመጣ እሰብር ነበር ጮክላችሁ አሜን ገነጣጥለው ነበር ያስጥለይ ነበር እንደሆነም ለንገረ ሳውል ተከታትዬ ያባቴን በግ ካፉ አወጣ ነበር እገለው ነበር እሰብረው ነበር እና አሁንስ ከዚህ ካልተገረዘ ያስጥለኛል ያድነኛል ከዛ በጣም ወደው አንገቱን ከላዩ ላይ አነሳል በምን ሳይፍ በራሱ ሰው በሰው ላይ ያቀዳል ሰው በራሱ ሳይፍ አንገቱን አነሳዋል ለምን እንደዚህ ያልክ እኔ ጓዳዬ አርበኛ ነኝ በጓዳዬ የደከምኩ ሰው የነገረኛ አይደለም ጓዳዬ ሌባ አይደለም ጓዳዬ አንድ አይነት ሰው ነኝ እኔ አንተ በነገራችን ላይ ቀላል እንደውንም እኔ ልንገር ሳውል እንደ አልነካው በጠጠር ጥለዋለሁ አንተ ብረት በጠጠል ይወድቃል ይስ ጓዳ የጨረሱ ልጆች አዳባይ በጣም ይቀላቸዋል ጮክላችሁ አሜን ጓዳችሁ ተጨቃጭቀ እስከ 2 ሰዓት ደሞ ያው ቢዚ የሚባል ያው ምክንያት አለ እዚህ ሀገር ነገር ያው እንደምታቀው መስፈኔን ስራ ይበዛል አይሰራም ምክንያት መንፈሳዊ ዓለም ለምስራ ሲበዛብህ አይውልም አስተባብልን መጽሐፍ ቅዱስ
እግዚአብሔር አምላክ ጓዳችሁን የጸሎት ቤት ያርከው። እንደው በሚትወዱት አምላክ ከዛሬ ጀምሩ ባልና ሚስቶች መጸለይ፣ ልጆቻችሁን አብራችሁ መጸለይ፣ መሳሪያ ትቀይሩ፣ ልበሱ። ምን አንዱ ምትለብሱት ጸሎት። ምራፍ 18 ቁጥር 18 ላይ ምራፍ 6 ቁጥር 18 በመንፈስ ጸልዩ። በመንፈስ የመንፈስ ሰይፍ በመንፈስ በስፒሪት እኔ በእናታችሁ ምን ነገር መጣል በመንፈስ በእናታችሁ ጸሎት ልበሱ። መሳሪያ አትቀይሩ። መሳሪያችሁን ስድብ አታርጉት። ጴጥሮስ መሳሪያ ቀይሮ በሰይፍ ጆሮ ኖ አስገባ ሰይፍን። መሳሪያ አትቀይር። በሰይፍ አይደለም በሰይፍ ከሆነ በሰይፍ ተጠፋል። አስገባዋል። መሳሪያ አትቀይሩ። የልጅነታችሁ መሳሪያ ጸሎት ነው። ተንበርክኮ መዋል፣ መጾም። አሁን መጾም ስለ አንድ ጓደኛ በቀር መጾም አለ እንዴ ያለኝ። አዎ መጎስጎስ ለምዳ አንተ ፒዛ እሺ በስማን በሉስቲ ድሮ ቆንጆ ነበርን አሁን እየበላን አንወዛም። በጣም ይገርመኛል። ድሮ አሉ ወንዶች እህቶችን ፍለጋ ይመጡ ነበር አሉ። ለምን ድሮ ነው በደርግ ጊዜ አሉ ቆንጆ ናቸው አሉ። አሁን ቆንጆ ይል ሁላችንም ዝብርቅርቅ ያለ ፊት እንበላለን ወዝ የለም ዱብል አትሊስት እንዱ እግዚአብሔር የጾም መንፈስ ይከተትባችሁ። ጮክላችሁ አሜን። 10 ቀን መጾም 15 ቀን ያለ ምግብ ያለ ውሃ። ድሮ እንደዚህ እንጾም ነበር አልበላም እንል ነበር። ቢ በጌታ ፍቅር ለምናችሁ በምትወዱት አምላክ ጌታ ነው እየለመናችሁ ያለው። ቶ ይሄንን ዝባንዝንኪውን ተረተረት ቶ ይሄን ያሮጊቶች ተረት ራቅ። አዲስ ሰሁን ዛሬ አዲስ መንፈስ አዲስ አይምሮ ተንበርክካችሁ ማጠግቡ ጾማችሁ ማጠግቡ በልሳን ብላችሁ ማጠግቡ። አንተ ከተቀባህኩ ምን ያስፈልጋል? ጮክላችሁ አሜን። አንተ የዚህ ሀገር ፍቃድ ምናምን የሆነች ነገር ምትለውኮ ትንሽ ነው። አንድ ቀባቱን ቢያወርድብኩ 10 ካንሰር ብትፈውስ ቀላል ነው እንዴ? ጮክላችሁ አሜን በሉ በእናት። ዲፕሬሽን ቷ ብታረክ እግዚአብሔር ቀብቶህ ብታስተምር እግዚአብሔርን ቃል በምትወዱት አምላክ እየለመንኳችሁ ነው። ዛሬ እንጸልይ። መንፈስ እንስበር። ስሙኛ እንዴ ምቹ ነው አሉት። ዳዊት ለዳዊት ምቹ ነው ግደለው በምቹ ሰዓት ባው ምቾት ነው ምቾት ኖ እኔ በምቾቴ ሳሰው አልገል ምንም ቢመቸኝ ሰው አልገልም። ምቹ ሰዓት ለኔ ሰውን መመረቅ ነው መባረክ ነው ሰውን መባረክ ነው ይቅርታ ማረክ ነው። ሲመቸኝ እኔ ሲመቸኝ ገዳ አይደለሁ። ዳዊት ዙፋን ላይ ሲወጣ ታቦት ፈለገ። ሳኦል ዙፋን ላይ ሲወጣ ዳዊትን ፈለገው ሊገለው። በእናታችሁ በጌታ ፍቅር ለምናችሁ እንዴ እዚህ ቤት ተንበርክኮ መዋል አሜን በሉ። እንዴ ዝያነቡ እኔ በመከራ መማር አልወድም በፍጹም። እኔ እንደዚህ አይነት ችግር ብዙ እንደዚህ ይጨደርሶብኝ አቅ በፍጹም። ጌታ እኔ በመከራ አታስተምረኝ። መንፈስ ቅዱስ አለ ቃሉዋል። እኔ ልጄን በየሰዓቱ አልኩርኩም አትኩርኩመኝ። እኔ በቃ ንገረኝ። ኩርኩም ምትወዱ አለ አንተም አለ እንኳን እግዚአብሔር። ምንም ምክንያት መንፈሳዊ ዓለም ቤት አይሰራም። አይደለም ላንተና ለኔ ፐርፌክት ለሆኑ ደማቸው ውስጥ ኃጢያት ለሌለ ለነ ህያዋን ለአዳም ምክንያት አልሰራም። እሷ ናት እሱ ነው። ውጡ አይደለም ለኛ። ውጣ ከዚህ ገነት ውጣ እሷ ናት እኮ ውጣ ከዚህ ከመሰለ ውጣ። ቦታው አሪፍ ነው ውጣ ያምራል ውጣ ተመችቶ ውጣ
አይሰራ ምክንያት አይደለም ለኔና ላንተ ደማችን ውስጥ ኃጢያት ለሚታገለን ስለደረሰብኝ እኮ ነው የሰውውት ሲል ያለ ሳውል ስለደረሰብኝ እኮ ተቀዷል ካንተ ላይ መንግስት እኔ ምን አረኩ ደርሰውብኝ ነው አይቻለም ጠብቀኝ ብያለው ጠብቀኝ አይሰራ ምክንያት ያመካኙ ይላል ምክንያት አይሰራ መንፈሳዊ ዓለም ቤት አይኔኮ ከዚህ ተነሳ ነው እንደዚህ ወኝ ነው አይሰራ በዚህ ችግር ኮ ነው እንደዚህ አይሰራ መንበርከክ ብቻ ማስተናችን ጮክላችሁ አሜን ተንበርክኩ መዋል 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 በእናታችሁ እግዚአብሔር ሆይ መሳሪያ መቀየር አልፈልግም የቃልን ሰይፍ የመንፈስን ሰይፍ አልብሰኝ ራቁቴን እንዳልወጣ እንዳይገሉኝ ጌታ ሆይ ሚፈልጉኝ ብዙ ናቸው ሚጠላቶቼ ብርቱ በብርቱ እየፈለጉኝ ነው አድነኝ ብለን ቀባኝ መንፈስን ስጠኝ ብለን ሁላችሁ ማይንበረከክ እንዳይኖር ካላመመው በስተቀር ሁላችንም ተንበረከን ጸልያለን ካላመመው በስተቀር ማይንበረከክ እንዳይኖር ሁሉ ሰው ተንበርኮ ይጸልያል ሙሴዬ